ያ ፍክት ያለው ፊትሽ ያቺ ሰላማችሁ ይብዛልኝ እንዴት ቆያችሁኝ ውድ ቤተሰቦች ዛሬ ሁለት ነገር ነው ይላችሁ የመጣሁት አንደኛው እንግዲህ እንደምታዩቸው ፍቅርና ፏ ብለው መጠዋል በአዲስ ነገር ደስ ብሎኛል ሌላኛው ደግሞ እንግዲህ ናቲ ማግጦባት ሄሉ ልታብድ ደርሳለች የምታረገው የምትገባበት ሁሉ ጠፍቶባታል ማለት ነው በጣም ነው የምታሳዝነው ሀይል የማብሯት አለ የተፈጠረው ነገር ምንድን ነው እንግዲህ ሀይልዬ በስነ አዲስ አበባ ሄዳለች በነገራችን ላይ ሄሎ ሀይልዬ ቀጥሯት ምናምን እናወራ ምንነገሮች ነገር አለ ምናምን ብሏት ካሜራ ደቅኖ ጠበቃት ከዛ በኋላ አንዳንድ ነገር ማውራት አለብን የሚጠቅምች ነገር ስለሆነ የግድ ማወቅ ያለብሽ መስማት ያለብሽ ነገር አለ መጀመሪያ ግን ቃል ምንም ነገር ላቴ ላትናደጂ ያለው ነገር እና በቃ ህይወት ይቀጥላል ምናም ምናም ብሎ አረጋግቶ ነው እንዴ ያስፈራኝ ነው ያስደነገጥከኝ ነው ንገር ምናም ብላ ደሞ ምን እንደሆነ ጉጉት ብላ እየጠበቀች ነበረ እና ይየ ደሞ ጓደኛው አለና ጓደኛው ናቲ የሆነች ሴት ሲሰማየውትኝ የሄሉ ፍቅረኛ ናቲ የሆነች ሴት ጋር ሲሳሳማየውቲኝ ምናምን ብሎ ነግሮታልና ድምጽ አሰምቷት ሄሉ አበደች ነው ምላችሁ ምትገባበት ምትወጣበት ምትሮጥበት ነው የጠፋባትና አድርጉ አድርጉልኝና በጣም ነው የሳኩት ማለት ነው በጣም በቃ ወይ ሀይልዬን ተነስታ አነቀችው ማለት ነው ማን እና ምንድን እንድና የሳቦ ምናምን ብላ እንዴት ይስማታል ማነች ምናምን ብላ አስደነገጠችኝ ለካ ፍቅር እንደዚህ ነው ብዬ እንዳት ሀይልዬ ግን በስማም የተመታ ሰውነ ማለት እሱን ያቀነባበረው በቃ ፍቅር ከባድ ነገር ነው ማለት ሄሎ አሁን ናቲ እንደሚታወቀው ከሀገር ውጭ ነው ያለው እሷ ደግሞ ኢትዮጵያ ውስጥ ነው ያለችው እና ያው እየጠበኩት ነው ብዙ ነገሬን እንትን ብዬ እየጠበኩት ነው እንዴት እንደዚህ ያደረጋል እንዴት በእኔ ላይ በቃ አሁን ምንላደርግ ነው ህይወት የምን ሊሆን ነው ምናምን ብላ በጣም ነው ያለቀሰችው በቃ የምትገባበት የምትወጣበት ሁሉን የጠፋባት መግቢያ የጠፋባት እና ሀይል እየደነገጠ በጣም በጣም ነው የደነገጠው የምር አለቀሰች ተንበረከከች ከዛ ሊያነሳት ሲል በቃታ የተነሽ ምናምን ሲላት ተረን ያልችልም ሰውነት እየተንቀጠቀጠ ነው ሰውነት ደከመ ደከመብኝ ተቆራረጠው ተፈላለጥ ኩብራ ብላለች ማለት ነው ዛሬ በጣም ና አፍታጣችኝ ሄሎ እኮ በጣም ትገርመኛ ልጅ በቃ ላይ ነገሮች የምትመጣላ ሀሳቦች እጅግ በጣም የሚገራርሙ ናቸውና ኃይልዬ እንግዲህ ዛሬ በሚገርሙ ሁኔታ ከጠፉበት ብልቅ ብልጭ ብለዋል ማለት ነው ከስታወዛቹ ረዥም ጊዜ ሆኖ አደለ በትክክል ቪዲዮ ከሰራ ራሱ ሀይልዬ በጣም ቆይቷል ና ዛሬ ከሄሉ ጋር ምርጥ ጓደኛ ማቾች ሆነዋል እንግዲህ እንደምታያቸው ዩቲብ ና ያገናኛቸው አሁን ላይ ግን በደንብ የሚጠያየቁ ምርጥ ጓደኛ ማቾች ሆነዋል ደስ ትላላችሁ ነት ለመናገር ከዚህ በፊትም አዲስ አበባ ሄዱ ጊዜ ናቴና ሄሉ በደንብ ከሄሩዲና ከ ሀይልዬ ጋር ሲገናኙ ሲያወሩ ብዙ ሲሰሩ ነበር ማለት ነው እና ዋናው ሀሳቡ እንግዲህ ሀይልዬ ነበረ ፕራንክ ሊያረጋት የነበረ ጓደኛውን ድምፅ አውቆ እንዲልክለት አድርጎ ምናምን ያን ድምፅ አሰምቷት ነበረ ና ሄሉ ልቧምቷ በቀጥ ነው ያለችው ልቧ ቀጥ በአንዴ ማለት ነው እና መረጋጋት ሁሉ አልችል ብላ ሀይል በጣም ይዟት ነበረ እጇ ልትበር ነበረ በድንጋጤ ማለት ነው እና ሀይል እየ አይማግጥብሽም እኔ ከጓደኛ ጋ ሁነን ነው ፕራንክ እናድርጋት ፕራንክ ካደረግናት ቆየን ብለን ተስማምተን ነው ሲላት መረጋጋት ሁሉ ያልቻለች የምድሯ ሁሉ እየተንቀጠቀጠ ነበረ እና ሀይል የምርጥ ፕራንክን ያደረጋት ሄሉ ደግሞ አሳዘነች ሌላኛው ደግሞ ውድ የቻናሌ ቤተሰቦች ትናንትና እንደሚታወቀው ፍቅር ሶሻል ሚዲያ ላይ ወይ ደግሞ በዩትዩብ ፔጇ ላይ እያለቀሰች መጣ ነበረ ያ የሆነበት ምክንያት ምንድን ነው እንግዲህ ቲክቶክ ላይ ብዙ አይነት ሰዎች አሉ ለምሳሌ ያህል የሄሉ ና የማርክ አድናቂ እንዲሁም የአብርሽና ና የሩት አድናቂዎች እንዲሁም ደግሞ የፍቅር አድናቂ የሆኑ ልጆች አሉ በግሩፕ ተደራጅተው መልካም ነገር የሚያደርጉ መጥፎ ነገር ማለት ያለ የሆኑ ነገሮችንም የሚያደርጉ ልጆች አሉ ብቻ ብዙ ሰው ያለ እና በዛ ማል ምንድነው የተፈጠረው እንግዲህ አለመግባባቶች ይፈጠራሉ በአብርሽ አድናቂዎችና በፍቅር አድናቂዎች ጋር አለመግባባት ይፈጠር የአብርሽና የሩት አድናቂዎች የፍቅርን እናት እና ፍቅርን ፎቶ እየዘገጸው ስለነሱ ይቅርታ ያወራሉ ይሳደባሉ ፍቅርን ምናምን ይሳደባሉ እናትየዋን ሳይቀር ብዙ ነገር ይላሉ ሌሎቹ ደግሞ የ ፍቅር አድናቂዎች ደግሞ የነ አብርሽን ቤተሰብ አባትየውን እናትየዋን እህቱን ራሱ አሁን ከአሜሪካን ሀገር የመጣቸውን አንድ እህታቸውን እሷን ራሱ ሳይቀር ፎቶ ዘቅዝቀው እጅግ በጣም ብዙ ነገር ይላሉ እኔ ያልገባኝ ነገር ቤተሰቦቻቸው እዚህ ውስጥ ምን አገባቸው እዚህ ውስጥ ምን አደረጉ ምን አጠፉ በእውነት የሚያስጠላ ነገር ነው እና ብቻ ልላችሁ ፈልጌ ነው ፍቅር ይህንን ነገር ስታይ እጅግ በጣም ከፍቷት ነበረ እናቷ ቲክቶክ ላይ ተዘግዝቃ ፎቷ ተዘግዝቆ ስለ እሷ ብዙ መጥፎ ነገር እየተባለ እየተሰደበች ምናምን አይታ ነበረ እናትየዋም ቀድማ ስላየች ከፍቷት እያለቀሰች ከትምህርት ስትመለስ እናቷን አገኘቻት በዛ ምክንያት በቃ ምን አደረግኳችሁ ምናጠፋው አጠፋው ምናም ብላ ፍቅርም እጅግ በጣም በሚያሳዝን ሁኔታ እያለቀሰች መጣ አውርታ ነበረ ና ብዙዎቹ አሁን የእናንተ ጥፋተኞች የቲክቶክ ወረች ነው ማለት እናንተ የና የሮታን እና የሩታን አባት ወይም ቤተሰቦች እንደዚህ በተለይ ደግሞ የሩ ያ አብርሽን ኑሮ ባት የፍቅርን ቤተሰብም አይዘቀዘቁም አይዝ ነበር እና ምን ልላችሁ ፈልገ ነው ጋር ጥፋት አለ ቢያንስ ምናልባት እንደ እንደው ከተከራከራችሁ ከተጨቃጨቃችሁ ምንትን ከተባባላችሁ እንኳን በነሱ ብቻ ይሁን ቤተሰብ እዚህ ውስጥ መግባት የለበትም ብዬንም አስበውና እኔ የሆነ ነገር ተሰማኝ በእውነት ነው ምላችሁና ዛሬ ዋናው ነገር ይላችሁ የመጣውት ነገር ነው እህቶቼ ተረጋግታችሁ ቤተሰብ ሳት ነው እኮ እርስ በርሳችሁ መባባል ያለባችሁ ነገር ካለ መባባል አለ በሰላማዊ መንገድ መፍታት የሚያገናኛችው ነገር የለም ሲጀመር እነሱ ምን ራሳቸውን ህይወት እየኖሩ ስለሆነ እዚህ መሀል እናንተ መጨቃጨቅ መከራከር ጊዜያችሁን አላግባብ ማጥፋት ማባከን የለባችሁም ለማለት ነውና ዛሬ ፉፉ እንግዲህ መጦ? እቺን ፍልቅልቅ ፍቅር ነው የምፈልጋት ስታኮርፍ ስትበሳጭ ስታለቅስ ማየት አልፈልግም እና ምርጥ እየ አይነች ብሏል እና ፉፉ ራሱ ምርጥ ልጅ ነው እውነት ለመናገር እና እንደዚህ አይነት ጓደኛ በዚህ አለም ላይ እኔ እንጃ ማግኘት ከባድ ነው እና ሁሌም ማጠገቧ ነው ሁሌም ከጎኗ ነው እና በጣም ደስ ይላል እናትየዋን በቃ ስሪ ችግር የለውም ዩቲዩብ እንዳታቆሚ ብላታለች እና አሁን በአዲስ መንፈስ በሚገራርም ስራዎች እንመጣላችኋለን ብለው ከፉፉጋር ጋር እንግዲህ አዲስ ቪዲዮ እንደዚህ እምር ብሎባቸው መጠዋል ፉፉም እንግዲህ አትደዋት ካጠፋች ልጅናት ገና በጣም እየትንሽ እየልጅናት እሷን ምከሯት እንትን በሏት እንጂ አትደዋት ቤተሰብንም እንደዛ አታድርጉ ብሎ ፉፉ መጦ ተናግሯል በጣም አስተዋይ ልጅ ነው በነገራችን ላይ ፉፉ ራሱ ትንሽ ልጅ ነው የሚመስለው ግን አስተሳሰቡ በጣም የትልቅ ሰው ነው በጣም ነው የተመቻችሁኝ እና ፍቅርዬ ደግሞ ሁሌም ሳቂ እንደዚህ ስትሆኝ ነው የሚያምርብሽ ባለፈው ስታለክሽ አንጀቴን ነበር የበላሸው ና ምርጥ ጓደኛ ጠገብሽ አለ እሱ ብቻም ሳይሆን ሌሎችም አሉ እና ብዙ መልካም ሰዎች አሉ ለነሱ ማሰብ አለብሽ ስለዚህ የሰው ወሬ አትስሚ ያንችን አድናቂዎችሽም ተናገሪ ፎቶ አትዘቅዝቁብኝ የእናቴ እንደዚህ እንደዚህ የሆነች ስለ ስለሷ እያወሩ ስለሆነ ብለሽ ከነገርሻቸው እነዛኞችም የእናንተ ፎቶ ምናምን አይዘቀዝቁም እና ይመቻችሁ እወዳችኋለሁ ላይክ ሼር አድርጉ